السلام عليكم ورحمة الله وبركاته الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين أما بعد يه يالة أهود ذو القعدة عسرة سمنت عند شيرات متو سلاسة سبات የተለያዩ ነጥቦችን የምንዳሰሰበት ፕሮግራማችን ሲሆን ዛሬ በአላህ ፈቃድ ለመዳሰስ የምንሞክረው ከረጅም ጊዜ ጀምሮ ሊዳሰስ የታሰበ የተለያዩ ወቅታዊ ጉዳዮች እንደዚሁ ከዚህ መቅደም አለባቸው የሚባሉ ነጥቦች እየተፈጠሩ የዘገየና የተለያዩ ሰዎችም እዚህ ዙሪያ ጥያቄዎችን የሚያነሱ እንደዚሁ ደግሞ ያንዳንዱን ግለሰብ ማለት ይቻላል የሚመለከት በጣም አሳሳቢ የሆነ ቁርአንና ሐዲስ ላይ ተለቅ ትክረት የተሰጠው ጉዳይ ነው። ይኸውም የኒካህ ወይም የተዳር ጉዳይ ነው። ኒካህን በተመለከተ ፍቺን በተመለከተ በባልና ሚስት መሃል የሚፈጠሩ አለመግባባቶችን በተመለከተ በየቀኑ በየጊዜው ተደጋጋሚ ጥያቄዎችን እናሳለን። በየቀኑ ማለት ይቻላል ወይም የሚያገቡ ወይም በተዳር ጉዳይ በመሃላቸው አለመግባባት የሚፈጠር ወይም የሚፋቱ ሰዎች አይጠፉም። ኒካህን የሚያክል ጉዳይ እንዲሁ በመሰረና ደስ እንዳለን ልናደርገው አይገባም። ሙስሊሞች እንደመሆናችን መጠን ምናደርገውም ምንተውም ከማስረጃ ጋር ከውቀት ጋር ሊሆን ይገባል። ይህ ጉዳይ እጅግ በጣም ሰፊ ጉዳይ ከመሆኑ አንፃር ያንዳንዱን ነገር ማስረጃውን ጭምር እየተከሱ መናገር አንድ ሙሐደራ ሳይሆን አስራ ምናምን ሙሐደራዎች ያስፈልጉታል። አላህ ሱብሓነሁ ወተዓላ ንካህን አስመልክቶ ፍቺን አስመልክቶ ባልና ሚስት በምን መልኩ መናኗር እንዳለባቸው አስመልክቶ አንቀጾችን ሱራዎችን አውርዷል። ነቢያችን አለይሂ ሰላቱ ወሰላም በርካታ ሐዲሶችን ተናግሯል። ዑለማዎችም የፍቅህና የሐዲስ ኪታቦቻቸው ላይ ይህን ጉዳይ በሰፊው ዳሰዋል። ራሱን የቻለ ክታብም ጽፈዋል። ከኛ የሚጠበቀው መማርና መጠየቅ ነው። በሸሪዓው መሰረት መጓዝ ነው። ነቢ አላህ ፈቃድ ከሆነ ዛሬ እጅግ በጣም አጠር ባለመልኩ የኒካህን አንገብጋቢነት፣ የኒካህን ዓላማ፣ ኒካህ ለምን እንደተደነገገ አንድ ሰው ሲያገባ ምን አይነት ሴት ወይም ደግሞ ምን አይነት ወንድ መምረጥ እንዳለበት ወይም መምረጥ እንዳለባት ማጨትን ተከትለው የሚመጡ ህግጋቶችና አደቦችን ስርዓቶችን وكذلك የኒካህ መስፈርቶችና አርካኖችን መሰረቶቹን ሴትን ልጅ የሚድረው ማን እንደሆነ ማህረን የሚመለከቱ ህግጋቶችን እንደዚሁ ደግሞ ሰርግና ስርዓቱ ከዛ በመከተል የባልና ሚስት ሐቅ አጠር ባለመልኩ እንደዚሁ ባልና ሚስት በመልካም መኗኗር እንዳለባቸውና በመልካም መኗኗር ማለት ምን ማለት እንደሆነ ከዛ ወደ መጨረሻ አካባቢ ፍቺንና ሁልዕን ረጅዓን የሚመለከቱ ነጥቦችን በተቻለን ያክል አጠር አጠር ያደረገን ለመዳሰስ እንሞክራለን። ለእያንዳንዱ ነጥብ ማስረጃ መጥቀስ ቅድም እንዳልነው ተከታታይ ሰፊ ሙሐደራዎች ሊያስፈልጉ ስለሚችሉ ተቀል ባለመልኩ ሐሳቡን ብቻ እያሰፈረን ነው የምናልፈው። አልፎ አልፎ አንዳንድ ነጥቦች ላይ ማስረጃውን ልንጠቅስ እንችላል። ጋብቻ በሸሪዓችን ትልቅ ቦታ የተሰጠው ጉዳይ ነው። ቁርአን ላይ ስለ ኒካህ የሚናገሩ በርካታ አያዎች አሉ። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችም አሉ። وكذلك የፍቅህ ክታብ የጻፉ ዑለሞችም እያንዳንዱ የፍቅህ ክታብ ላይ وكذلك የሐዲስ ክታብ ላይ ኪታቡ ኒካህ ተብሎ ተቀምጦ በሰፊው የኒካህን ጉዳይ ዳሰዋል። የተወሰኑ ዑለሞች ደግሞ በኒካህ ዙሪያ ራሱን የቻለ ክታብም ጽፈዋል። ነቢያችን አለይሂ ሰላቱ ወሰላም ወጣቱ እንዲያገባ ገፋፍተዋል። እናንተ ወጣቶች ሆይ የትዳርን ጣጣ የቻለ እንደዚሁ ጤነኛ የሆነ ያግባ ብለው አለይሂ ሰላቱ ወሰላም ወጣቶች ብለው ያናገሩበት ምክንያት ከሌሎች ይልቅ ወጣቶች ጋብቻ ስለሚያስፈልጋቸውና ለፍትና የሚጋለጡ ስለሆነ ነው። በሌላም ሐዲታቸው ተዘወጁል ወዱድ አልወሉድ ብለዋል። አግቡ
متولدوان بالوان متولدوان بلو عزو عليه الصلاة والسلام اللهم تكبروا القرآن وأنكحوا الأيام منكم والصالحين من عبادكم بلو كنان توس داري لله شو سووشن دارو أقابو دها كهونم الله سبحانه وتعالى لترفاتو يابقا كاتشوال متدادر منور ميشلوبتن أكم يساتحشوال بلو عندزه بليلانيوم القرآن آيا فانكحوا ما طاب لكم من النساء بلو لأن أنت حلالي هوننا يوددات شواتشو سيتوشن أقوبوا بلو الله سبحانه وتعالى الزوال فمسارتو يسول جوش حفرة قلا حرامنا يتدبك يتكلك لنو عندي السيت لأندواند حلال متهونو أندواند لأندي السيت حلال يميهونو شرطو تموالتون شرطو سكال تموال لادرس سيتن لج واندلينكا يقبام سيتن مندزيهو واندلينكات لقنانيو بجراشا يقبام شرطو تموالتو هقو تتبكو كهوننو حرام ينبرو ياندي السيت أفرتا قلا لأندواند حلال يميهونو لسيتو مندزيهو نكاح تلك هنا አላማሉ ተቀማሉ በተከሉ የነካህ አላማዎችና ተቀሞች የሚከተሉትን ይመስላሉ። አንደኛው የሰው ዘር እንዳይቋረጥና የአላህ ባሮች ቁጥራቸው እንዲበዛ ማድረጊያ ነው። ሙስሊሞች ቁጥራቸው ሲበዛ ለአላህ የሚሰግዱ ሰዎች ወደ አላህ የሚጣሩ ሰዎች እስላምን የሚያስፋፉ ሰዎች ሲበዙ ሸይጣንና ሰራዊቶቹ ይናደዳሉ። እንደዚሁ ደግሞ ምድር ተለማለች ሰላም ይስፋፋል ያላህን ሐቅ የሚያቅሰው ምድር ላይ ሲበዛ ለአላህ ብቻ የሚሰግድ ሰው ምድር ላይ ሲበዛ ስለዚህ አንደኛው የኒካህ ዓላማና ጥቅም የሰው ዘር እንዳይቋረጥና ሙስሊሞች እንዲበዙ ያደርጋል ይሄ ትልቅ የሆነ ዓላማ ነው ሙስሊሞች ለነረዳው ይገባናል ለንተበቀው ይገባናል ሚረዝቀው አላህ ነው ተባረከ ወተዓላ ከኒካህ ዓላማ ማል አንዱ የሆነውን መውለድን ልንዘነጋና ልንገድበው አይገባን ሁለተኛው የኒካህ ዓላማ ራስን ከሐራም መጠበቅ አላህ Subhanahu Wa Ta'ala በእያንዳንዱ የሰው ልጅ ላይ የተቃራኒ ጾታ ፍላጎትን ውስጡ ላይ ፈጥሯል ይሄን ተፈጥሯዊ ፍላጎት አላህ Subhanahu Wa Ta'ala በፈቀደውና ባዘዘው መሰረት እስካላረኩት ድረስ ሐራም ላይ መውደቅ ወይም ደግሞ ሐራምን ማሰብ የማይቀር ነገር ነው ኢላ ማ ረሂመ ረቢ አሁንም ከኒካህ ዓላማና ጥቅሞች ማል አንዱ ራስን ከሐራም መጠበቅ ተፈጥሯዊ ፍላጎትን አላህ በሚወደው መልኩ ማርካትን ሶስተኛው የውስጥ ሰኪናና ሰላምን እርጋታን ማግኘትን አላህ በተከበረው ቁርአኑ ለተስኩኑ إليها ብሏል ከራሳችሁ ሰይተን ወይ ምስትን ፈጠረላችሁ ወደሷ ታርፉ ዘንድ ብሏል ትዳር ሸሪዓው ባዘዘው መሰረት ከተመሰረተና ባልና ሚስት ሐቃቸውን ከተበቁ የሰላምና የራሃ የደስታ ምንጭና መሰረት ነው። አራተኛው የኒካህ ዓላማና ጥቅም ማህበረሰቡን ከመጥፎ ስነ ምግባሮችና አላህ ከሚጠላው ከዝሙት መጠበቂያ ነው። ትዳርን የሚወዱ በተቻለው ፍጥነት ወደ ትዳር የሚገቡ ማህበረሰቦች ያሉበት ሀገር ነዋሪዎቹ አኽላቃቸው ያማረ ነው። በአንፃሩ ደግሞ ጋብቻን የሚጠሉ አሊያ ደግሞ ወደ ጋብቻ ፈጥነው የማይገቡ ለማግባት የሚፈልጉ ሰዎችንም ማያበረታቱ ማህበረሰቦች ዘንድ ደግሞ የአኽላቅ መጥፎነት ተስፋፍቶ ይታያል። ዝሙት ተስፋፍቶ ይታያል። ብልግና ተስፋፍቶ ይታያል። እዚህ ማህበረሰቡ እንዲጠበቅ አኽላቃችን ያማረ እንዲሆን የዝሙት በሮች እንዲዘጋጉ ኒካህ ያስፈልጋል። ሌላው የኒካህ ዓላማና ጥቅሙ ቤተሰብ መመስረት ነው። ተባብሮ ተረዳድቶ ተዋዶ ዝምድናውን ቀጥሎ መኖር የሚችልን ቤተሰብ መመስረት የሚቻለው በትዳር ነው። አግብቶ ወልዶ ብቻ ቤተሰብ መመስረት ሳይሆን በአማችነት ምክንያት ሊመጣ የሚችል የቤተሰብ መመስረት መረዳዳት መደጋገፍና በተለያየ መልኩ ራቢጣን ተሰስረን ግንኙነትን መፍጠርና ማጣናከር ይሄን ተከትሎ ደግሞ የሚመጣው መዋደድ الى غير ذلك በርካታ ጥቅሞች አሉት። እነሆ ኒካህ የተከበረ እስላማዊ ቃል ክዳን ነው። ይሄን ቃል ክዳን ሁለቱም ሊጠብቁት ሊያከብሩት ይህ ቃላቸው እንዲጠበቅ የሚያደርጉ ነገሮችን ሁሉ ሊጠብቁና ሊተገብሩ
የቃል ክዳናቸው እንዲፈርስ የሚያደርጉ ነገሮችን ደግሞ በሙሉ ሊርቁና ሊጠነቀቁ ይገባል። አላህ በተከበረው ቁርአኑ ጋብቻን ሚታቅ ገሊዝ ብሎታል፣ ከባድ ቃል ክዳን ብሎታል። ይሄን ከባድ የተባለውን ቃል ክዳን ባልም ሊጠብቀው ይገባል፣ ሚስትም ልትጠብቀው ይገባል። ይህ ትዳር የሚመለከታቸው ሰዎች በሙሉ ትዳርን ሊጠብቁት ሊያከብሩት ይገባል። ጋብቻ ወይም ደግሞ ኒካህ ብያኔው ምንድን ነው ያለን እንደሆነ እንዴተኛውም ከሸሪያ ጋር ተያያዥነት ያለው ማንኛውም ጉዳይ አምስት ሕክሞች ሊኖሩት ይችላል። አንዳንዴ ዋጅብ ሊሆን ይችላል። ማግባት ኒካህ ማድረግ ዋጅብ ሊሆን ይችላል። ይህ የሚሆነው መቼ ነው ያለን እንደሆነ ካላገባሁኝ ዚና ላይ ወድቃለሁ ብሎ የሚፈራ ሰው ላይ ጋብቻ እሱ ላይ ዋጅብ ይሆናል። እንደምንም ሁኔታውን አመቻችቶ ማግባት ይወጅብበታል። ኢብኑ ተይሚያ ረሂመሁላህ ተዓላ ይላሉ፣ ወኢን ኢህታጀ ኢንሳኑን ኢለ ኒካሂ ወኻፈ ዓላ ነፍሲሂ ልዓነተ ቢተርኪሂ ቀደመሁ ዓላ ልሐጅ ልዋጅብ። አንድ ሰው ማግባት ካስፈለገውና ባለማግባቱም ዝሙት ላይ ወድቃለሁ ብሎ ከፈራ ዋጅብ ከሆነው ሐጅ ሁሉ ጋብቻን ሊያስቀደምና ሊያገባ ይገባዋል ይላል። ሌሎች ከኢብኑ ተይሚያ ውጭ ያሉ ዑለሞች ደግሞ ሱና ከሆኑ ከሌሎች ወጪዎች ዋጅብ ካልሆኑ ወጪዎች አስቀድሞ ትዳር ሊያደርግ ይገባል ይላል። ጋብቻን እየፈለጉ ሐራምን እየፈሩ አቅም የለኝም እያሉ ሌላ አማራጭ መፈለግና ሐራም ላይ መውደቅ ተገቢ አይደለም። ራሱን ከሐራም ለመጠበቅ ብሎ ኒካህ ውስጥ የገባ ሰው አላህ ሱብሓነሁ ወተዓላ እንደሚያብቃቃውና የርዝቅን በር እንደሚከፍትለት ከቁርአን እንረዳለን። ኢን የኩኑ ፉቀራአ ዩግኒሂም ላሁ ሚን ፈድሊሂ። አቅመ ደካማና ደሃ ከሆኑም አላህ ሱብሓነሁ ወተዓላ ከትሩፋቱ ያብቃቃቸዋል፣ ለመኖር የሚበቃቸውን ነገር ይሰጣቸዋል ተብሏል። እንደዚሁ ደግሞ ሶስት ሰዎችን አላህ ሊረዳቸው ቃል ገብቷል። ከዚህ አንዱ ከሐራም ራሱን መጠበቅ ፈልጎ ኒካህ ያደረገ ሰው ተብሏል። እዘን ዚናን የሚፈራ ሰው ላይ ማግባት ግዴታ ይሆንበታል። ማግባት ያልቻለ እንደሆነ መጾም ይወጅብበታል። ሰብር ከማድረግ ጋር አንዳንዴ ሱና ሊሆን ይችላል። ሱና የሚሆነው የተቃራኒ ጾታ ፍላጎት ውስጡ ላይ እያለ ነገር ግን ዚናን የማይፈራ ከሆነ ፍላጎት ውስጡ ላይ ይኖራል፣ ላኪን ዚና ላይ ወድቃለሁ ብሎ የማይፈራ ከሆነ ማግባቱ ሱና ይሆናል፣ ዋጅብ አይሆንበትም። ነገር ግን ባለንበት ጊዜ ከዘመኑ ፊትና አንፃር ወደ ሐራም የሚወስዱ ነገሮች በቀላሉ የሚታዩበትና የሚሰሙበት ዘመን ላይ ለራሱ ዚናን የማይፈራ ጥቂት ሰዎች ካልሆኑ በስተቀር አይኖርም። ከመሆኑም ውስጡ ላይ የኒካህ ፍላጎት ያለና አቅም ያለው ሰው ፈጥኖ ሊያገባ ይገባዋል። እሱ ሱና ነው እንላል። ሌላ ጊዜ ደግሞ የተጠላ ሊሆን ይችላል። ኒካህ ማድረግና ማግባት የተጠላ ሊሆን ይችላል። ይህ የኒካህ ፍላጎት የሌለው ከሆነ በበሽታ ምክንያት አሊያ ደግሞ በእድሜ መግፋት ምክንያት የተቃራኒ ጾታ ፍላጎት ውስጡ ላይ ከሌለ እሱ የተጠላ ማግባት የተጠላ ይሆናል። ሐራም የሆነበት አጋጣሚም ይኖራል። ይህ በምንም መልኩ የተቃራኒ ጾታ ግንኙነት ማድረግ የማይችል ከሆነ ሐራም ይሆናል። እንደዚሁ ደግሞ ያለበት ሀገር ሰላም ከሌለና ባለቤቱን መጠበቅ ካልቻለ የወለዳቸው ልጆቹን መጠበቅ ካልቻለና ባለቤቱ ልጆቹ የጠላት መጫወቻ የሚሆኑ ከሆነና ሀገሩ ላይ ሰላም ከሌለ በዚህ አይነት ሁኔታ ላይ ማግባትም ሐራም እንደሚሆን የተወሰኑ ዕለሞች ጠቅሰዋል። ከዚህ ውጪ ባለው ማግባት ሐላል ነው። ከዚህ ውጪ ባለው ማግባት ሐላል ነው። ከፈለገ ያገባል፣ ከፈለገ ይተዋል። ላኪን መጀመሪያ ላይ እንደጠቀስነው ፊትና ከፈራ ዚናን ከፈራ ማግባት ይወጅብበታል። ፍላጎት ካለና አቅም ካለው ነገር ግን ዚና ላይ ወድቃለሁ የሚል ስጋት ከሌለ ማግባቱ ለሱ ሱና ነው። ይህን ተፈጥሯዊ ፍላጎት ማሳካት የሚቻለው በማግባት ነው። ከዚህ ውጪ ራስን በሌላ መንገድ ለማርካት መሞከር ሐራምና የተከለከለ ነው። ማግባት ያልቻለ ሰው ይጾም ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ወጣቶች ሆይ አግቡ፣ የኒካህን ጣጣ ከቻላችሁ የምስታችሁን ሐቅ የአልጋ ፍላጎት ማሟላት መጠበቅ ምችሉ ከሆነ ማስተዳደር ምችሉ ከሆነ አግቡ፣ ያልቻለ ሰው ይጾም ብሏል። ሶስተኛ አማራጭ የለም፣ ሸይጣን ያመጣው አማራጭ ካልሆነ በስተቀር። አንድ ሰው ሲያገባ በምን መልኩ ነው መምረጥ ያለበት ያለን እንደሆነ ነቢያችን ሰለላሁ ወሰለም ሐዲስ ላይ ተናግሯል። በተፈጥሮ በተለምዶ ሰዎች ሴትን ሲያገቡ የሴት ቤተሰቦችም ለሴት ልጃቸው ባል ሲመርጡ የራሳቸው የሆነ ሚዛን አላቸው። አንዳንዶች ለገንዘብ ብለው፣ ሌላ ጊዜ ለዘር ብለው፣
ሌላ ጊዜ ለማረግና ለክብር ብሎ ሌላ ጊዜ ለዲን ብለው ይጋባሉ ሰዎች። ፈፈር ቢዛት ዲን ተሪበት የዳካ ነብይ ሰለላሁ ዐለይሂ ወሰለም ዲን ያላተን ፈጥነህ ያዝ፣ ዲን ያላተን አግባ፣ ይሄን ያላደረክ እንደሆነ ትዋረዳለህ አሉ ነብይ ሰለላሁ ዐለይሂ ወሰለም። ለመልክ ተብሎ ከሆነ ያገቡት መልክ ከጊዜ በኋላ ሊጠፋ ሊቀንስ ይችላል። ለዘር ብለው ከሆነ ያገቡት ዘሩም ሊጠፋ ይችላል። የከበሩ ሰዎች ከጊዜ በኋላ ክብራቸውን ሊያጡ ይችላል። ለገንዘብ ብለው ያገቡ ሰዎች ገንዘቡ ሊጠፋ ይችላል። ለዲን ብለው ያገቡ ሰዎች ትክክለኛ ዲን ከሆነ እየጨመረ ይሄዳል፣ ራሱን ጠብቆ ይቆያል እንጂ ዲን እንደ ገንዘብ አይደለም፣ እንደ ውበት አይደለም፣ እንደ ማዕረግና ዝና አይደለም፣ የሚጠፋ ነገር አይደለም። እነሆ በመጀመሪያ ደረጃ ለማግባት ወንድ ልጅ የሚመርጣት ሴት የምትመርጠው ወንድ ዲን ያለው ዲን ያላት ሊሆን ይገባል። አደብ ያለው አደብ ያላት ሊሆን ይገባል። ጥሩ ስነ ምግባር ያለው ጥሩ ስነ ምግባር ያላት ሊሆን ይገባል። ዲንና አኽላቅ ሁለቱ ይለያያል። ብዙ ጊዜ ሰዎች ይህ ነጥብ ላይ ይሳሳታሉ። ዲን ያለው ሁሉ አኽላቅ አለው ማለት አይደለም። አኽላቅ ያለው ሁሉ ዲን አለው ማለት አይደለም። ከዚህም ነቢያችን ዓለይሂ ሰላቱ ወሰላም ኢዘ አታኩም መን ተርደውነ ዲነሁ ወኹሉቀሁ ያሉት፣ ዲኑን አኽላቁን የምትወዱት ሰው ከመጣ ዳሩት ያሉት። ወከዛሊክ አስተዳደጓ አስተዳደጉ ጥሩ የሆነ ሊሆን ይገባል። ወከዛሊክ ወንድ ሴትን በሚያገባበት ጊዜ ከሱ በፊት ሌላ ያላገባች ቢሆን ይመረጣል ይላሉ። እነዚሁ ደግሞ መልከ መልካም ብትሆን ይመረጣል ይላሉ። ይህ የተባለበት ምክንያት አለው። ብዙ ጊዜ ወጣቱ ዝም ብሎ በራሱ ጊዜ እንደሚለው አይደለም። ዕለሞች ይህም በሚሉበት ጊዜ ምክንያት አላቸው። መልከ መልካም ትሆን ያሉበት ምክንያት ሌላ እንዳያስብ ያደርገዋል፣ አይኑን ሰበር እንዲያደርግ ያደርገዋል፣ የበለጠ እንዲዋደዱም ሰበብ ይሆናል። ወከዛሊክ ልጃገረድ ትሆን ያሉበት ምክንያትም ከዚያ በፊት ሌላ ባል ከነበራት ምናልባት የቀድሞ ባሏ ውዴታና ፍቅር ልቧ ላይ ካለ በጥቃቅን ነገሮች ግጭት ሲፈጠር ልቧ ወደዛ ሊያደላ ይችላል። በዚህ በሁለተኛ ትዳሯ ደስተኛ ላትሆን ትችላለች። ለአኺር ይላል እደን አንዳንዴ ልጃገረድ ብትሆን ይመረጣል። አንዳንዴ አግብታ የፈታችን አልያ ባሏ የሞተባትን ማግባቱም የተሻለ ሊሆን ይችላል። ከምክንያቶች አንጻር ነቢያችን ዓለይሂ ሰላቱ ወሰላም ጃብር ከሚባለው ታላቁ ሰሓቢ ጋር አብረው እየተጓዙ ሳለ እንዳገባ ነገራቸው። ምንድን ነው ያገባኸው ሲሉት ከአሁን ቀደም ትዳር የነበራትን ሴት ነው ያገባሁት፣ ፈት የሆነችን ሴት ነው ያገባሁት አላቸው። ነቢ ዓለይሂ ሰላቱ ወሰላም ምነው የምታጫውታት የምታጫውትህ ልጃገረድ ለምን አላገባህም ብለው ሲጠይቁት አባቴ ሲሞት በርካታ ሴቶችን ጥሎ ሙቷል፣ ከእነሱ የምትሻልና መጠጥ ያለች እህቶችን ሰብስባ መያዝ የምትችል ሴት ፈልጌ ነው ብሏቸዋል። ነቢ ሰላት ሰላም ከተለያዩ ምክንያቶች አንጻር አግብታ የፈታችን ሴት አልያ ባሏ የሞተባትን ሴት ሊያገባ ይችላል። ከአንዳንድ ሁኔታዎች አንጻር ግን ከሱ በፊት ሌላ ባል ያላገባች ቢሆን ይመረጣል ይላሉ። ወከዛሊክ ወላድን ሴት መርጦ ሊያገባ ይገባል ይላል። ይህ ሴትን የመምረጥ የትዳር አጋርን የመምረጥ መለኪያዎች ናቸው። ዲን ያላት አኽላቅ ያላት ልትሆን ይገባል። በጥሩ ስነ ምግባር ያደገ ያደገች ሊሆን ይገባል። ወከዛሊክ የምትወልድ ሊሆን ይገባል። የምትወልድ መሆኑ በምንድን ነው የሚታወቀው የተባለ እንደሆነ ከእናቷ ከእህቶቿ ከአክስቶቿ ከቤተሰቦቿ ይታወቃል። እናቷ ክስቶቿ እንደዚሁ እህቶቿ የሚወልዱ ከሆነ እሷም ትወልዳለች ብሎ መገመት ይቻላል። ወከዛሊክ በእድሜ ተቀራራቢ ቢሆኑ ይመረጣል ይላሉ። ባል የተወሰኑ ዓመታትን የሚበልጥ ቢሆን ምንም ችግር የለውም። እንደዚሁ ደግሞ ሴትም የተወሰኑ ዓመታትን የምትበልጥ ቢሆን ችግር የለውም። ላኪን በእድሜ ሰፊ ልዩነት ካለ በሀሳብ አለመግባባት ሊኖር ይችላል ይላሉ። ለዚህ እንደ ደሊል ተደርጎ መጥቀስ የሚቻልም ሐዲስ አለ። ኢማሙ ነሳኢ ረሒመሁላህ ተዓላ ሱነናቸው ላይ እንደዘገቡት አቡበክርና ዑመር ረዲየላሁ ዐንሁማ ፋጢማን ጠይቀው ነበር ከነቢ ዓለይሂ ሰላቱ ወሰላም ልጃቸውን ፋጢማን እንዲድሯቸው አቡበክርና ዑመር ሁለቱም ጠይቀው ነበር። ነቢ ዓለይሂ ሰላቱ ወሰላም ኢነሃ ሰጊራ እሷ ትንሽ ናት ብለው መለሷቸው። ከዛ ዓሊ ጠየቀ ለዓሊ ዳሩ ይላሉ። ይሄ ሰሒሕ የሆነ ኢማሙ ነሳኢ ውስጥ ያለ ሐዲስ ነው። ምንም እንኳ የእድሜ ልዩነት ቢኖር ከአንዳንድ ሁኔታዎች አንጻር የሚጋቡበትና ትዳሩ የሚሰምርበት ሁኔታም ሊኖር ይችላል። ማጨትን በተመለከተ በዘመኑ የሚታይ ብዙ ስህተት አለ። ሸሪዓችን ላይ እያንዳንዱ ነገር አደብና ገደብ አስቀምጧል። በዛ አደብና ገደብ መሰረት ልንጓዝ ይገባናል። አንድ ወንድ አንዲትን ሴት ከወደደ ያ ትዳር ካሰባት ቀጥታ መሄድ ያለበት ወደ ቤተሰቦቿ ነው። ሰው መላክ ያለበት ማናገር ያለበት ቤተሰቦቿን ነው።
ወአቱል ቡዩተ ሚን አብዋቢሃ ተብሏል። ቤቱን በበር በኩል ግቡ ተብሏል። ታሪያ ሰንጥቆ መግባት ወይም ግርግዳ ሰብሮ መግባት ተገቢ አይደለም። አባትና እናት ወልደው ለፍተው አሳድገው አስተምረው ለቁም ነገር አብቅተው እነሱ ምንም ሳያውቁ ሴት ልጃቸውን በጀርባ መተህ በጓሮ ገብተህ ጸባዩን ልታበላሽና እነሱ ለእሷ ኸይርን እያሰቡና እየተመኙ እሷ የምታገባበትን ቀን የምትከብርበትን ቀን የሚከብሩበትን ቀን በጉጉት እየጠበቁ አንተ መንገድ ላይ ልታስቀራት አይገባም። ልጃቸውን ከወደድክ በክብር ጠይቃቸው፣ ቤተሰብን ላክ፣ ቤቱን በበር በኩል ግቡት ብሏልና አላህ ተባረከ ወተዓላ። ነቢያችንም በሐዲቱ አኽላቁን ዲኑን የምትወዱት ሰው ከመጣ ስጡን ያሉት አይ ሰላቱ ወሰላም ወላጆችን ያናገሩት። አይ እነሱ ላይ ስጡን ይችላሉ የሌላ ነገር ነው። በጊዜው እንደ ሁኔታው ዓሊም አማክረህ እንዲህ ከሆነ በሌላ መንገድ ጨርስ፣ በሸሪዓ ፍርድ ቤት ጨርስ ሊባል ይችላል። ገና በስጋት ብቻ ቤተሰቦች ላይፈቅዱ ይችላሉ ኢላኽር እየተባለ ተልካሻ ምክንያት የተፈጠረ እንዲህ ሊደረግ አይገባም። አባት ሳያቅ፣ አጎት ሳያቅ፣ ወንድም ሳያቅ፣ ከቤተሰብ ማንም ሳያቅ ሁለቱ በግላቸው ጨርሰው ቃል መጋባት የሚባል ነገር አለ። ባለንበት ጊዜ ይሄ የፈረንጆች ሱና ነው። ቃል መጋባት የሚባለው በቤተሰብ በኩል ነው። ይሄም በደንብ ልታሰምሩበት ይገባል ወንድሞቼ እህቶቼ። በሸሪዓችን አንዲትን ሴት ከፈለገ ቤተሰቦቿን ያናግር። እሷን እንኳ ቢያናግራት ወደ ቤተሰቦቿ ታዙረው፣ ቤተሰቤን አናግር ትበር። ስለ እሷ ጥሩነት፣ ስለ አኽላኳ፣ ስለ መልኳ ከሰማና የትዳር ፍላጎት እንዳላት ካወቀ እሷን ማግባት ከፈለገ በዚህ ጊዜ ለማግባት ዝግጁ እንደሆነች ካወቀ ቤተሰቧን ሄዶ ያናግር። እሷን ማናገርና የእሷን ፈቃድ መጠየቅ ካስፈለገም እህቱን፣ አክስቱን፣ እናቱን እገሊትን ጠይቁልኝ እስቲ ይበል። ከዛ በኋላ እሷን ሲያናግሯት ቀጥታ አይደለም ከእሱ ጋር ግንኙነቷ መሆን ያለበት በቤተሰብ በኩል መሆን ያለበት። ቃል ክዳን የሚባል ነገር ሴት ልጅ አባቷን ሳታሳውቅ ቤተሰቦቿን ሳታሳውቅም ቃል መግባት አትችልም። የሚድራት አባቷ ነው፣ የሚድራት ወንድሟ ነው። ወደፊት እንደምናየው ትልቅ የሆነ ስህተትና አደጋም አለው። ቤተሰብን እያጋጨ ነው። የአባት ኃላፊነቱ የወንድም የአጎቶች ኃላፊነታቸው እናንተ የምትጨርሱትን ከጨረሳችሁ በኋላ ኒካህ ማሰር ብቻ አይደለም፣ ልጃቸውን ለማግባት የመጣውን ሰው ማንነትና ምንነት ማጣራትም ጭምር የእነሱ ኃላፊነት። አቻ ከሆነ ለትዳር ብቁ ከሆነና ለልጃቸው የሚሆን ከሆነ የመቀበል ግዴታ አለባቸው። ለትዳር የማይሆን ከሆነ ዲን ከሌለው ዲኑን ካቢ ኖሮ የማስተዳደር አቅም ከሌለውና ወይም ቤተሰቦቹ ጥሩ አይደሉም እሱም ጥሩ አይደለም ካሉ የመመለስ መብት አላቸው። ይሄን እህቶች ልብ ሊሉት ይገባል። አላህንም ሊፈሩ ይገባል። ነገሩንም አዙሮ ሊመለከቱ ይገባል። ነገ ወልደሽ ሴት ልጅ አድርሰሽ እንደዚሁ ደግሞ ወንዱም ወልዶ ልጅ አድርሶ እሱ ምንም ሳያቅ ወልዶ ያሳደጋት ሴት ልጅ በራሳቸው መንገድ ጨርሰው ንካህ አሰርልኝ ብለው ሲያሳውቁህ ውስጥህ ላይ የሚሰማ ስሜት ነው። ምናልባትም አባት እናት ለእሷ ይሆናል ያሉትን ሰው ፖስታቸው አስበው አዘጋጅተው ሊሆን ይችላል። ምናልባትም በርካታ ሰዎች አባት እናትን ቤተሰብን ጠይቀው አሁን ስራ ላይ ናት፣ አሁን ትምህርት ላይ ናት፣ ጠብቁት ብሎ ሊሆን ይችላል። መብታቸውም ነው፣ ይገባቸዋል። ኒካህ ማሰር ሰዓት ላይ ማሳወቅና የእሷን ፈቃድ መጠበቅ አለባቸው እንላለን እንጂ ሴት ልጃቸውን ለፈለጉት ሰው እሰጥሃለሁ ብለው ቃል መግባት ይችላሉ። መዳርም ጭምር ይችላሉ ወደፊት እንደምናየው። ወከዛሊክ ወንዱም ለራሱ ማይወደውን ነገር ለሌሎች ሊወድ አይገባም። ያንተ እህት አንተ ሳታቅ፣ ወንድሞች አባትህ ቤተሰብህ ሳያቅ በሌላ በኩል ጨርሳ ውስጥ ለውስጥ ብዙ ብትሄድና ሌሎችንም ስራዎችን ብትሰራ ደስ እንደማይልህ ሁሉ ከሙስሊም እህትህ ጋር እንዲህ ነገር ልትሰራ አይገባም። በእህትህ በሙስሊም እህትህ አቅል ልትጫወት አይገባም። ያልሆነን ነገር ቃል ልትገባላት አይገባም። ራስህን ሰማይ ሰቅለህ ያሌለህን ነገር አለኝ ብለሃት አቅሏን ልቧን ልታንጠለጥልና መግባት ማትፈልግበት ነገር ላይ እንድትገባ ከቤተሰቦቿ እንድትጣላ ልታደርግ አይገባም። ብዙ ጊዜ ቤተሰብን ሳያሳውቁ የራሳቸውን አካሄድ ይሄዳሉ። ከጨረሱ በኋላ ለቤተሰብ ያሳውቃሉ። ቤተሰብ ቅር ይሰኛል። ለምን ቀድማችሁ አላማከራችሁም? ይላል። ወይም ደግሞ እሷ ለረጅም ሰዓት ልቧ ላይ ሰቅላው የቆየችውን ሰው ቤተሰብ አይወደው። ይህ ልቧ ውስጥ ትልቅ ቦታ የያዘውን ሰው መተው ይከብዳታል። ይህኔ ያለው አማራጭ የራሳቸው ጉዳይ፣ ሸሪያ ፍርድ ቤት ንካህ እናስራል የሚባል አባትና ቤተሰቦች እምቢ ያሉበት ምክንያት ሸሪያ የሚደግፈው ምክንያት ከሆነ ሸሪያ ፍርድ ቤት ሄዶ ንካህ ማሰር አይቻል። አባትና ምክንያት አይሄ አይሆንሽም ያሉበት ምክንያት
ማስተዳደር ስለማይችል አቅም ስለሌለው ጥሩ ሰው ስላልሆነ ከሆነ ሸሪዓ ፍርድ ቤት ሄዳ ማሰር አይገባትም። ከማጨት አንጻር በመጀመሪያ ደረጃ አንዲትን ሴት ከወደደ ከፈለገ ቤተሰቦቿን ያናግራል። አንዳንዴ አስተዋይ ሴት ከሆነች በሳል ሴት ከሆነች ፊትና ይከሰታል ተብሎ ካልተፈራ ሊጠቁማት ይችላል። ሲጠቁማት ግን የእሷ መልስ ቀጥታ ከእሱ ጋር መሆን የለበትም። ረጅም ወሬ ማውራት ቃል መግባት መሆን የለበትም። ቤተሰቤን አናግር ማለት አለበት። አንዳንዴ ቤተሰቧን ላያውቀው ይችላል። እሷ መስራት ያለባትን ስራ ትሰራለች። እገሌ የሚባል ሰው ለትዳር ጠይቆኛል ቤተሰብ ሊልክ ነው አናግሩ ትላለች። በዚህ መልኩ ይሆናል። ከሸሪያ አንጻርም የተፈቀደው ይሄ ነው። ከሀገራችን ከባህላችን አንጻርም የተለመደው ይሄ ነው። የሚያምረውም ይሄ ነው። ከአቅል ጋር የሚሄደውም ይሄ ነው። አማ ሴት ልጅ አንድ ወንድ ልጅ ለትዳር ፈልግሻለሁ ብሏት በሩ ክፍት ሆኖ እንደፈለገች ትናገር ማለት ከሸሪያ ጋርም ይጋጫል፣ እንደዚሁ ደግሞ ከአቅልም ጋር ይጋጫል። ሴት ልጅ አንድን ባዕድ ወንድ፣ ወንዱም እንደዚሁ ባዕድን አጅነቢ የሆነችን ሴት ለትዳር አስቦ በሚናገሩበት ጊዜ በሚደዋወሉበት ጊዜ የሚፈጠረውን ፈተና መገመት አያዳግትም። የምላስ ዝና ይፈጠራል፣ የጆሮ ዝና ይፈጠራል፣ የአይን ዝናም ጭምር ይፈጠራል። ባለንበት ጊዜ የሸር ወሳይሎች ሚዲያዎች ሰፊ ናቸው። ስለ እሷ ገና እንደሰማ በደቂቃዎች ውስጥ ፎቶ ላክ ይላታል፣ ትንሽ ቆይቶ ቪዲዮ ላክ ይላታል። በዚህ መልኩ ሸይጣን ይዟቸው ገደል ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም የአይን ዝሙት፣ የምላስ ዝሙት፣ የጆሮ ዝሙት እንዳለ ተናግረዋል። ይህ ማለት ማትፈቀድለትን ሴት ልጅ ማይፈቀድላትን ወንድ ልጅ የፍቅር ቃል ማናገር ማለት ነው። የምላስ ዜና ማለት ማትፈቀድለትን ሴት ልጅ አትኩሮ ማየት ማለት ነው። ፎቶዋን፣ ቪዲዮዋን ወገይሪ ዛሊክ ወገይረ ዛሊክ። ይህን ልንፈራና ልንጠነቀቅ ይገባናል። በተለይ በተለይ የፊትና መስመሮች በሰፊው በተዘረጉበት ዘመን ሚዲያ ፊትናን ባቀረበበትና ባቀለለበት ዘመን አላህን ልንፈራ ይገባል። ራሳችንን ከፊትና የጠራን አድርገን ልንቆጥር አይገባል። ፊትናን ልንፈራ ይገባል። ምንም እንኳ ኢማን ቢኖረው ምንም እንኳ ኢማን ቢኖራት ሸይጣን ሰዎችን ያሳስታል። ኢዛ አንዳንዴ በሳል ሴት ከሆነች አስተዋይ ሴት ከሆነች አላህ የምትፈራ ሴት ከሆነች ቀጥታ ተቋም ቢያደርጋት ምንም ማለት አይደለም እንላለን። አማ አደብ የሌላት አደብ የሌለው ሐያ የሌለው እንደዚሁ ማግባት ብቻ ስለፈለገ አንዲትን ሴት ያናግርና በራሳቸው መንገድ ይጨርሱ ፈላ፣ እንደዚህ አይባልም። እዚህ ጋር የሚነሳው ጥያቄ ብዙ ጊዜ ሴትስ ወንድን መጠየቅ ትችላለች ወይ የሚል ጥያቄ ያነሳሉ። ብዙዎቹ ደግሞ አዎ ይቻላል ብለው ኸዲጃ ነቢዩን ጠይቃለች ለአኽር ይሄ ሌላ ሴትም መታ ነቢዩን አግባኝ ብላለች ለአኽር ይላል። አስሉ ቅድም እንዳልነው በመሰረቱ ወንዱ ነው ፈላጊው። ቀደም ሲል በተጠቀሰው መልኩ ወንድ መጠየቅ አለበት። አንዳንዴ ሴት ልጅ የአንድን ግለሰብ አደቡን፣ ዲኑን፣ አኽላቁን ስለወደደች ልጠየቅ ትችላለች። ወይም ደግሞ አባት አንድን ሰው ስለወደደው ሴት ልጄን ልዳርህ ሊል ይችላል። ወንድም እህቴን ልዳርህ ሊል ይችላል። ችግር የለውም። ይህን የሚፈቅዱ ይህ እንደሚቻል የሚያሳዩ በርካታ ደሊሎች አሉ። ከደጋ ቀደምቶች መሃልም ታሪካቸውን ስናጠና እንዲህ ነገር ተከስቶ ያጸደቁ ሰዎችን ታሪክ ማግኘት እንችላለን። ነገር ግን አንዲት ሴት ልጅ አንድን ወንድ ልጅ አግባኝ ብላ በምትጠይቅበት ጊዜ ሊፈጠር የሚችለውን ፊትና መገመት ያስፈልጋል። በተለይ የሚጠየቀው ሰው አላህን ማይፈራ ከሆነ ወጣት ከሆነና የፊትና በሮችን መዘጋጋት የማይችል ከሆነ አደጋው የከፋ ይሆናል። ኒካህ እስከሚያስሩ ላይጠብቅ ይችላል። ቀደም እንዳልነው የምላስ የአይን ገይር ዛልክ ዝሙቶች ሊፈጠሩ ይችላሉ። የሴት ልጅ እንዲህ አይነት ነገር ማድረግ ከተገደደች ወይም ከፈለገች በሌላ ሰው በኩል ብታስደርገው የተሻለ ይሆን። ታማኝ በሆነ ምስጢሯን በሚጠብቅላት ሰው በኩል ብታደርገው የተሻለ ነው። አከዳሪክ በሚደረግበት ጊዜም ከማን ጋር እንዲህ አይነት ጉዳይ እንደሚያነሱ ሊያውቁ ይገባል። አንዳንዴ በግልጽ ለማውራት እንገደዳለን። አብዛኞቹ እህቶች እስላማዊ እንቅስቃሴ የሚያደርግ ሰው ወይም አስተማሪ የሚባል ሰው ወይም ኡስታዝ የሚባልን ሰው ለማግባት ፍላጎት አላቸው። እኔ ዳዒ እንጂ አላገባም፣ እኔ ኡስታዝ እንጂ አላገባም የሚሉ ብዙዎች ናቸው። ከዚሁ በመነሳት አስተማሪ የተባለን ሁሉ እንደ መላኢካ የሚቆጥሩ ሰዎች አሉ። ልባቸው እሱ ላይ የሚያንጠለጥሉ ሰዎች አሉ። ሰዎች ኡስታዝ ይሉታል፣ በሐቂቃ እሱ ኡስታዝ አይደለም። ለነፍስ ነፍስያውን ሁሉ ማስተካከል ነፍስያውን ሁሉ ከሐራም ሰበር ማድረግ የሚችል ሰው አይደለም። የዘመኑ ሚዲያ የወለዳቸው ብዙ ኡስታዝ የሚባሉ አሉ። ሶላተል ጀማዓ በአግባቡ የማይሰግዱ ቁርአንን አስተካክለው የማይቀሩ በሴቶች ህይወት የሚጫወቱ አሉ።
ኡስታዝ ብለው ሰማይ ሊሰቅሉት ይችላሉ። እንዲህ አይነቱን ሰው አንዲ ሴት ልጅ ቀጥታ በምታናግርበት ጊዜ ሊመጣ የሚችሉ ፍትና ከባድ ነው ሊሆን የሚችለው። ወከዛልክ አስተማሪ የሆነ ዳዒ የሚል ዳዒ የሆነን ሰው ማግባት የሚለው ነገር በዚህ ዙሪያ ያለው መፍሁም ሊስተካከል ይገባል። ሁሉም አስተማሪ ወይም ዳዒ የሆነ ሰው የትዳር ህይወቱም የተሳካ ይሆናል ማለት ላይሆን ይችላል። እንደዚሁ ደግሞ እንደዚህ አይነት ሰው እንጂ አላገባም ቁርአን የሐፈዘ መሆን አለበት፣ ብዙ ክታቦችን የቀረ መሆን አለበት። ከማህበረሰቡ መሃል 5% ሁሉ እንዲህ አይነት ደረጃ ላይ የደረሱ አይደሉም ማለት ይቻላል። ሴቶች እንደዚህ የሚሉ ከሆነ እማ ሳያገቡ የሚቆዩ ይኖራሉ፣ ወይማ ሳያገቡ ለረጅም ዓመታት የሚቆዩ ይኖራሉ። እንዲህ አይነት ሰዎችን በሚያገቡበት ጊዜም ተከትሎ የሚመጡ ብዙ ኃላፊነቶች ይኖራል። ለቤተሰቦቹ የሚሰጠው በቂ ጊዜ ላይኖረው ይችላል። ቤተሰቦቹን በአስፈላጊው መልኩ ማስተዳደር የሚችልበት አቅም ላይኖረው ይችላል። በዳዕዋ ስራው በተለያዩ ነገሮች መሽጉል ከመሆኑ የመጣ ማለት ነው። ከዚህ የተፈለገው አላህን የሚፈራ 5 ወቅት ሶላት የሚሰግድ የቤተሰቦቹን ሐቅ የሚጠብቅ በአላህና በመጨረሻው ቀን የሚያምን ወንድ ካገኘ ሴቶች መግባት አለባት። ማንም ይሆን ማለት ነዓም፣ የተማረ ዲንን የሚያውቅ ቢሆን ኸይር ነው። አንዳንድ ጃህል የሆነ ምንም የማያውቅ በአላህና በመጨረሻው ቀን የሚያምን ውስጡ ንጹህ የሆነ ወንድ ብዙ ኡስታዝ ከሚባሉ ሰዎች ከትዳር አንጻር ሊሻል ይችላል። ስለዚህ አላህ ኸይሩ እንዲመርጥልሽ፣ ሴት ልጅ አላህ ኸይሩ እንዲመርጥላት ልጠይቅና ሙስሊም የሆነ ሰው አደብ ያለው ሰው ለትዳር ከጠየቀ እሺ ልትል ይገባታል። በዚህ መልኩ የትዳር አጋርን ከመረጡ በኋላ መታየት የሚባል ነገር አለ። በመሰረቱ ወንድ ሴትን ሊያይ፣ ሴት ወንድን ልታይ አይገባም። ላኪን የሚጋቡ ሰዎች መታየት ይችላሉ። ነቢያችን የሰላቱ ወሰላም ፈቅደዋል። የሚታየው ቤት ስትሆን ብዙ ጊዜ ሴቶች ከሴቶች ጋር ሲሆኑ ቤት ሲሆኑ የሚታየው የሰውነት አካላቸውን፣ እጆቻቸውን፣ እግሮቻቸውን ከባት ጀምሮ ያለውን፣ እንደዚሁ ደግሞ ፊቷን ማየት ይቻላል። አስፈላጊ ከሆነና ሊያይ የመጣው ሰው ማየት ከፈለገ ጸጉርንም ማየት ይቻላል። ላኪን ብዙ ጊዜ ዑለሞች የሚሉት እጅ እግርና ፊት ናቸው። ከዚህ ውጭ ያለውን የሰውነት አካል ማየት ተገቢ አይደለም። ጸጉርን ማየት ከፈለገ ሊያይ ይችላል። በሚታይበት ጊዜ ብቻቸውን ተቀምጠው መሆን የለበትም። ከእሷ ጋር ቤተሰብ ሊኖር ይገባል። ቤተሰብ ከሌለ ታማኝ የሆነ ሰው አብሮ ሊኖር ይገባል። ሁለቱ ተነጥለው ሊቀመጡ አይገባም። መታየቱን በተመለከተ ቤተሰብ አሳውቆ ከተስማሙ በኋላ ቤተሰብ እሺ ካለ በኋላ ማድረግ ይቻላል። ከሁኔታዎች አንፃር ቤተሰብ አይመልስም እሺ ይላል ከተባለ ማስቀደምም ይቻላል። ላኪን መጀመሪያ ንያና ቁራጥነት ውስጥ ላይ ሊኖር ይገባል። እንደዚሁ ሴቶችን ለማየት ብቻ የተለያዩ ሴቶችን ሒጃባቸውን ያስወለቁ የሚያዩ አሉ። ገና ለማግባት አልተዘጋጀም፣ ያስፈልጉ ነገሮችንም አላመቻችም። እንደዚሁ ብቻ ሴትን ለማየት ብቻ የተለያዩ ሴቶችን የሚያይ ከሆነ ይሄ ስህተት ነው፣ ሐራምም የተከለከለም። ውስጡ ላይ ለማግባት ውሳኔ ሲኖርና ማስተካከል ያለበት ነገሮችን አስተካክሎ ሲመጣ ለማግባት ዝግጅቱን ሲጀምር ሌሎች ነገሮችን ስለ ሴቷ ካጠና በኋላ ማየት ይችላል። በሚታዩበት ጊዜ ሴት ልጅ ከተፈጥሮ ውጭ የሆነ ውበትን ለመላበስ መሞከር የለባትም። መኳኳል፣ መቀባባት ተገቢ አይደለም። እንደዚሁ በድጋሚ አደራ የምንለው ነገር ወንድና ሴት ለብቻቸው ማንም በሌለበት መታየት የለባቸው። ሕይወታቸውን ከዝሙት ርቀው ተጠንቅቀው አላህን ፈርተው ኖረው ሊያገቡ ቀናት ሲቀሯቸው በዝሙት የሚጨማለቁ ኻቲማቸው የሚያበላሹ ሰዎች አሉ። ሲነጋገሩ ይቆያሉ። ቤተሰብ ያሰው ቤተሰብ ጋም ደርሶ ጉዳዩ እሺ ይባላል። መጨረሻ ላይ እንታይ ብለው ይጠራራሉ። እንታይ ብለው ይከታተሉና ማንም በሌለበት አንድ ክፍል ላይ ቁጭ ብለው ይተያያሉ። ሸይጣን እጁን ያስገባል። ኢማኑ ደካማ ከሆነ በተለይ ሸይጣን ይጫወትበታል፣ ዝሙት ላይ ይወድቃል።
ሲጀመር ነብዩ ሰለላሁ ዐለይሂ ወሰለም ወንድና ሴት ተነጥለው በር ዘግተው አንድ ክፍል ለብቻቸው እንዳይቀመጡ ብላ የተቀመጡ እንደሆነም ሶስተኛቸው ሸይጣን እንደሚሆን ተናገረ። ሸይጣን ያለበት ቦታ ላይ ረህማንን ማስቀየም የማይቀር ነገር። በአካል መታየት የማይችሉ ከሆነ በፎቶ መታየት ይቻላል ወይ የሚል ጥያቄ በተደጋጋሚ ይነሳል። እንደምንም በአካል ለመታየት መሞከሩ የተሻለ ነው። የተለያየ ሀገር ኖረው በአካል መገናኘት የማይችሉ ከሆነ ቀጥታ በቪዲዮ ደውሎ ማየት እንደሚቻል በዘመኑ ያሉ ዕለሞች ጠቅሰዋል። አስፈላጊ የሆነውን የሰውነት አካሏን በካሜራ ቀጥታ ብታሳይ ችግር እንደሌለው ዕለሞች ተናግሯል። ፎቶም ይሁን ቪዲዮ ብዙ ጊዜ የሴት ልጅን ትክክለኛ ገጽታና ውበቷን አያስቀምጥም። የወንዱንም እንደዚሁ። ወንዱ ሴቷን ይህ እንደሚባለው ሴቷም ወንዱን ማየት ትችላለች። ከዛ በቪዲዮ በፎቶ በሚሆኑበት ጊዜ ብዙ ጊዜ ግልጽ አይሆንም። ሆኖም በአካል ተገናኝተው መታየት ካልቻሉ እንደ መነሻ ያክል በተቻለ ያክል ሐቂቃውን የሚያስቀምጥ የእጅ ሥራ ያልታከለበት ኖርማል ፎቶ በማዘጋጀት መታየት ይቻላል። ነገር ግን ፎቶውን ለትዳር ላሰባሰው ቀጥታ ከመስጠት ታማኝ ከሆነ ሰው ጋር ተልኮ ወይም ደግሞ ታማኝ ወደሆነ ከእሱ አቅራቢያ ወዳለ ሰው ተልኮ አሳይቶት የሚመለስ ሊሆን ይገባል። ፎቶ አጅነቢ ለሆነው ገና ለትዳር እያሰበ ላለው ሰው መስጠቱ ብዙ መዘዝ ሊያመጣ ይችላል። ጉዳዩ ላይ ይቀጥል ይችላል። እሱ አላህን ላይፈራና ፎቶውን ለሌላ ነገር ሊጠቀመው ይችላል። ስለዚህ የተለያየ ሀገር ከሆነ ያሉት በአካል በምንም መልኩ መገናኘት ካልቻሉ፣ ቀጥታ በቪዲዮ መታየት ካልቻሉ ፎቶ ተነስታ እሱ ያለበት ሀገር ላይ ላለ ለእሷ ቤተሰብ አሊያ ጓደኛ ዘመድ ሴቶች ከሆኑ ሰታ እነሱ ጋር መጥቶ ፎቶውን እንዳይማድረጉ የተቻለ እንዲህ አይነት ሁኔታዎችን ማመቻቸት ካልተቻለ ወደ እሱ ተልኮ ወዲያውኑ አይቶ እንዲቀድ ማድረግ ይቻላል። ደጋግሞ ማየት እንዴት ይታያል ያሉ እንደሆነ በመሰረቱ አንዴ ነው መታየት ያለበት። በመጀመሪያ ዙር ሲተያዩ ሀፍረትና ሀያ ኖርማል ሆና እንዳትታይ ካደረጋት አሊያ ደግሞ በበቂ መልኩ እንዳይተያዩ ያደረገ ነገር ካለ ወይ ደግሞ መንማት አይደለም። አማ አንዴ ከተያዩ በኋላ ደጋግመሽ ፎቶ ላኪ፣ ደጋግመሽ ቪዲዮ ላኪ፣ ደጋግመን እንገናኝ፣ እንጫወት አበደን አይባልም። ንካስ ካልታሰረ ድረስ አጅነቢ ናት፣ እሷም ማየትም እንደዚሁ ደግሞ አላስፈላጊውን ነገር ማናገርም ተገቢ አይደለም። በምንም ራሱ መታየት ራሱ ቀጥታ ሄዶ ማየት ካልቻለ አስተዋይ የሆነች እህቱን፣ እናቱን፣ አክስቱን ወይም ደግሞ የተኛዋንም ሴት ልኮ አይታ ያየችውን ነገር ገልጻለት በዚህ መብቃቃትም ይቻላል። ነቢያችን ዐለይሂ ሰላቱ ወሰላም ኡሙ ሱለይመን ረዲየላሁ ዐንሃ በመላክ አንዲትን ሴት እንድታይላቸው ወክለዋታል። ቀጣይ ያለው ኒካህ ነው። ከተስማሙ ኒካህ እስካልታሰረ ድረስ ሁለቱም አጅነቢዎች ናቸው። ቤተሰብን ጠይቅ ያለው እሺ ብለዋል። ተያይተናልም እያሉ ንካህ ሳያስሩ በየቀኑ የደወሉ የሚያወሩ አብረው ሻይ ቡና የሚሉ አብረው የሚንሸራሸሩ አሉ። አልኻጢቡ ወልመኽጡበቱ አጅነቢያን ዐኒል አኸር። የተጫጩ ሰዎች አንዱ ለሌላኛው አጅነቢ ነው ንካህ እስካልታሰረ ድረስ። ንካህ ሲታሰር ነው ሚስቴ ናት ብሎ የፈለገውን ነገር ማድረግ የሚችለው። ከዛ በፊት ከንካህ በፊት ምንም ቢደረግ ምን ቤተሰብ ቢተዋወቅ ቢዘያየሩ ያለ በቂ ምክንያት እየደወሉ ማውራት ተገቢ አይደለም። ፎቶ መላላክ ተገቢ አይደለም። ወደፊት ሊጋቡ በመስማማታቸው ወይም ደግሞ እነሱ እንደሚሉት ቃል በመጋባታቸው ብቻ እንደ ባልና ሚስት ራሳቸውን የሚቆጥሩ ክፍት ሰዓት ባገኙ ቁጥር ሁሉ እየደወሉ የሚያወሩ ብዙዎች አሉ። ስተት ነው። አላህን ልንፈራ ይገባናል። ወከዛሊክ ማጨትን በተመለከተ አንድ ወንድ ያጫትን ሴት ልጅ እሱ ጉዳዩን ሳያቆም ማጨት አይቻልም። ነቢያችን ዐለይሂ ሰላቱ ወሰላም ከልክለዋል። አንዳችሁ ወንድሙ ያጫትን ሴት እሱ እንዳያጭ ብለዋል። ወይም እስኪተው ወይም ቤተሰቦቹ አይሆንም እስኪሉት ድረስ። ቤተሰቦች አይሆንም ካሉት ወይም እሱ ካቆመ የሚጠየቅ ችግር የለው። ይህም አልፎ አልፎ የሚከሰት ችግር ነው። በዚህ ምክንያት የሚገዳደሉ ሰዎች አሉ። ሸሪያችን ግን አስቀድሞ በሩን ዘግቷል፣ ከልክሏል። እንደዚሁ ደግሞ ዒዳ ላይ ያለችን ሴት ማጨት ይከለከላል። ዒዳ ማለት ማለት እንደሆነ ወደፊት ምናየው ይሆናል። ባሏ ፈቷት ሊሆን ይችላል፣ ሞቶ ሊሆን ይችላል። ዒዳ ላይ ያለችን ሴት ማጨት የተከለከለ ነገር ግን በቀጥታ ሳይሆን በአሽሙር መልኩ እሱ አይነትን ሴት ማግባት እንደሚፈልጉ መናገር ምንም ችግር የለውም።
የተከለከለበት ምክንያት ምናልባት ለኒካህ ተጋብቼ ያላት ጉጉት ዒዳዋ ሳያልቅ ዒዳዬ ያልቋል ብላ ዋሽታ ንካህ መሰር በማይቻልበት ወቅት ንካህ እንዲታሰር ሰበብ ሊሆን ይችላል ተብሎ ነው የተከለከለው ይላሉ ዑለሞች። ሌላው አንድን ለትዳር ያሰቡትን ሰው በተመለከተ ስለሱ አንድን ነገር ከጠየቁ ያለውን ሐቂቃ መናገር ይቻላል። እገሌ የሚባለውን ሰው ልጁን ላገባ ነው፣ ስለሱ ምን ታውቃለህ ተብሎ አንድ ሰው ጎረቤት ሊሆን ይችላል፣ ጓደኛ ሊሆን ይችላል ከተጠየቀ ስለተጠየቀው ሰው ያለውን ጥሩውንም መጥፎንም መናገር አለበት፣ ሐሜት አይባል። ወከዛልክ ወንድም ስለ እህቱ ሲጠየቅም ሐቂቃው መናገር አለበት። ሶላት ትሰግዳለች፣ ቁርአን ትከራለች፣ አባትናቷን ትታዘዛለች፣ ጥሩ ጎኗን ሊናገር ይገባል። አባትናቷን አትታዘዝም፣ ሶላት በወቅቱ አትሰግድም፣ ከቤት መውጣት ታበዛለች፣ መጥፎ ጎን ካለባት መናገር አለበት። የደበቁ እንደሆነ ትዳሩ የሰመረ አይሆንም። መጥፎ ጎኗን እንዴት አነሳለሁ የተባለ እንደሆነ ለመሱላሓ ለጥቅም ከሆነ ሐሜት አይባልም። ያለ በቂ ምክንያት እንዲሁ ዝም ብሎ ከመሬት ተነስቶ የእሷን ስም ለማጥፋት ተብሎ ከተናገሩ ነው። ወንዱም ሲሆን እንደዚህ ነው። እንዴት ነው ተብሎ ከተጠየቀ አንተ የምታውቀውን ተናገር። ሶላት በጀማዓ ይሰግዳል፣ ዕልም ይማራል፣ መሐደራ ያደምጣል፣ ለወላጆቹ ጥሩ ነው፣ ሰደቃ ይሰጣል። የምታውቀውን ጥሩ ጎን ተናገር። ሶላት አልጀማዓ አይሰግድም፣ የሰው ሐቅ ይበላል፣ ኢላ አኺሪህ መጥፎ ጎን ካለው ይሄንም በግልጽ ተናገር። ሌላው ከዚህ ቀጥለን የምናየው የኒካህ መስፈርቶችን ነው። ኒካህ መስፈርቶች አሉት፣ እንደዚሁ መሰረቶችም አሉት። እነዚህ መሰረቶችና መስፈርቶች ካልተሟሉ ኒካሁ ሰሒህ አይሆን፣ ኒካሁ ትክክል አይሆን። ኒካሁን ቀበለው ቢያደርጉት የዝሙት ህይወት ነው ሊሆን የሚችለው። ኢዛ ለሚኩን ኒካህ ሹብሃ። የኒካህ መሰረቶችን ስናይ በአንደኛ ደረጃ ውጁዱ ዘውጀይኒ አልኻሊየይን ሚነል መዋኒዕ አለቲ ተምነዑ ሚን ሲሐት ኒካህ፣ ኒካህ እንዳይታሰር ከሚከለክሉ ነገሮች የጠሩ ንካህ የሚታሰርላቸው ወንድና ሴቶች መገኘት መኖር አለባቸው። አንዱ መሰረት አንዱ የኒካህ መሰረት ይሄ ነው። ኒካህ ለማሰር ከሚከለክሉ ነገሮች የምንለው ምንድን ነው ያለን እንደሆነ ለመጋባት የቀረቡት ንካህ ሊታሰርላቸው የታሰበ ወንድና ሴቶች የስጋ ዝምድና ኖሯቸው መጋባት የማይችሉ መሆን የለባቸው። መተለን ወንድምና እህት መጋባት አይችሉም። አንድ ወንድ የወንድሙን ልጅ ማግባት አይችልም። የእህቱን ልጅ ማግባት አይችልም። አክስቱን ማግባት አይችልም። የጡት እህቱን ማግባት አይችልም። እንደዚህ መሆን የለባቸው። ወይም ደግሞ ዒዳ ላይ ያለች ሴት መሆን የለባትም። ወይም ደግሞ በአማችነት ምክንያት እሷን ማግባት የማይፈቀድለት ሴት መሆን የለባትም። ለምሳሌ አንድ ወንድ አንዲትን ሴትና እህቷን ማግባት አይችልም። እንደዚሁ ደግሞ አንዲትን ሴትና አክስቷን ማግባት አይችልም። ወይም ደግሞ ንካህ በሚታሰርበት ጊዜ ከሁለት አንዱ ወይም ሁለቱም ኢሕራም ላይ ያሉ መሆን የለባቸውም። ሐጅ ወይም ዑምራ ለማድረግ ኢሕራም አድርገው ባሉበት ሰዓት ላይ ንካህ ሊታሰር አይገባም። እንደዚሁ ደግሞ ባሏ በሶስት የፈታትን ሴት ሌላ ባል አግብታ እስካልፈታች ድረስ ማግባት አይችልምና በሶስት የፈታትን ሴት ለማግባት የሚታሰር ንካህ መሆን የለበትም። ወይም ደግሞ ሴቷ ልታገባው የተዘጋጀች ያለው ወንድ ካፍር መሆን የለበትም። ዘን በጥቅሉ ኒካህ በሚታሰርበት ጊዜ ኒካህ እንዳይታሰር ከሚያደርጉ ነገሮች የጠሩ ወንድና ሴቶች መኖር አለባቸው። ሁለተኛው አልኢጃብ ነው። ኢጃብ ማለት የሴቷ ኃላፊ አባት ከሆነ ልጄን ድሬሃለሁ፣ ወንድም ከሆነ እህቴን ድሬሃለሁ፣ እነዚሁ ደግሞ የተወከለ ሰው ከሆነም እገሌትን እገሌ በወከለኝ መሰረት ድሬሃለሁ የሚለውን ቃል መናገር አለበት። ይሄ ኢጃብ ይባላል። በሶስተኛ ደረጃ ተቀብያለሁ የሚለው ቃል መገኘት አለበት። ይሄ ሶስተኛው የኒካህ መሰረት ነው። የሴቷ ኃላፊ እገሊትን ድሬሃለሁ ሲል የሚያገባው ወንድ ወይም ደግሞ ኒካሁን እንዲቀበል የተወከለው ሰው ጋብቻውን ተቀብያለሁ ማለት አለበት። ድሬያለሁ ሰጥቻለሁ የሚለው ቃል ተቀብያለሁ ከሚለው መቅደም አለበት። ይህ ደግሞ በቃል መሆን አለበት። ሰጥቻለሁ የሚለውም ተቀብያለሁ የሚለውም ሁለቱም በሚረዱት ቋንቋ በግልጽ መሆን አለበት። መናገር የማይችል ሰው ከሆነ በጽሁፍ ቢገልጽ ሀሳቡን ይቻላል ይላሉ። መጻፍም መናገርም የማይችል ሰው ከሆነና በምልክት ሰዎች የሚረዱት ከሆነ ሰዎች ሊረዱት የሚችልን ምልክት ከሰጠ ኒካሁ ይጸድቃል፣ ይታሰራል ይላል። እነዚህ ሶስቱ መሰረቶች ከተሟሉ ድሬያለሁ ሰጥቻለሁ ካለ ለቀልድም ይሁን ለቁም ነገርም ይሁን ኒካሁ ይታሰራል። ነቢያችን ሰለላሁ ዐለይሂ ወሰለም ሰላቱን ጅድሁነ ጅዱን
ወሀዝሉሁን ጅዱን አጠላቁ ወኒካሑ ወረጅዐቱ ብሎ ሶስት ነገሮች ቀልዳቸውም ቁም ነገር ነው፣ ቁም ነገራቸውም ቁም ነገር ነው ብሎ አንደኛው ፍቺ ነው፣ ሁለተኛው ኒካህ ማሰር ነው፣ ሶስተኛው ረጃዕቱ ማለት እህቴን ድሬሃለሁ ቢል አንድ ሰው ሸርጡ ከተሟላ በጊዜ ሁለት ሰዎች ካሉ ኒካሁ ይጸድቃል። ለቀልድ ነው ያልኩት አይባልም፣ ኒካህ ላይ ቀልድ የለም። በዚህ መልኩ ኃላፊዋም በቀልድ መልኩ እህቴን ድሬሃለሁ ልጄን ድሬሃለሁ ቢልና የተባለው ሰውም ንካሁን ተቀብያለሁ ቢል ንካሁ ይጸድቃል። እሷ ካልፈለገች ጋብቻውን ማስወረድ ነው የምችል፣ ፍቺ መጠየቅ ነው የምችል። እነዚህ የኒካህ መሰረቶች ሲሆኑ ያ ደግሞ ለኒካህ ሸርጥ አለው። አንደኛው የሚጋቡ ሰዎችን በስም ወይም ደግሞ እነሱን ሊገልጽ በሚችል ምልክት መጠቀስ አለባቸው፣ ተለይተው መታወቅ አለባቸው። አንድ ወንድ አራት አምስት ሴቶች ያሉት ሴት ልጅ እንድሬሃለሁ ማለት የለበት። እንደዚሁ ደግሞ አንድ አባት ለልጁ ለወንድ ልጁ ንካህ ሲያስር ለልጄ ጋብቻውን ተቀብያለሁ ማለት የለበት። አባት ወይም የሴቷ ኃላፊ ሲድር ልጄን እገሊትን ሲቀበልም ባል አባቱን ወክሎ ከሆነ የሚቀበለው እገሌ ለሚባለው ልጄ ማለት አለበት። ወይም ደግሞ ታላቋን ልጄ የመጨረሻዋን ልጄ ተብሎ መጠቀስ አለበት። ይሄ የሚባለው ብዙ ሴቶች ካሉ እነዚሁ ኒካህን የሚቀበለው ሰው ብዙ ልጆች ካሉት ነው። ሁለተኛው የሚጋቡ ሰዎች የተዋደዱ መሆን አለባቸው። ወንዱም ሴቷን የወደደ የፈለገ መሆን አለበት፣ ሴቷም ወንዱን የወደደችና የፈለገች መሆን አለባት። ተገደው የተጋቡ እንደሆነ ንካሑ ትክክል አይሆንም። لا يصح نكاح الإكراه ተብሏል። በግዳጅ የታሰረ ኒካህ ኒካህ አይሆንም። በዚህ ረገድም ብዙ ወላጆች ይሳሳታሉ። ሴት ልጃቸውን ለማትፈልገው ሰው ይድሯታል፣ ይሄ ኒካህ አይባልም፣ ኒካሁ ሰሒህ አይሆንም። ሶስተኛው ሸርጥ ወልይ መኖር። ወልይ ማለት ኃላፊ ማለት ነው። የተኛውም ሴት ያለ ወልይ ያለ ኃላፊ ኒካህ ማሰር አትችልም። ያሰረች እንደሆነ ኒካሁዋ ውድቅ ነው። ነቢያችን ሰሒህ በሆነ ሐዲታቸው ላ ኒካሐ ኢላ ቢወልይን ወሻሂደይ ዓድል ብለው ጋብቻ የሚባል ነገር ንካህ የሚባል ነገር የለም ኃላፊ ወልይ ኖሮ እንጂ ብለዋል። በሌላ ሐዲታቸው ደግሞ የተኛውም ሴት ያለ ወልይ ንካህ ያሰረች እንደሆነ ኒካህዋ ውድቅ ነው፣ ኒካህዋ ውድቅ ነው፣ ኒካህዋ ውድቅ ነው ብለው ሶስቴ ደጋግመዋል ሰለዋቱላሂ ወሰላሙሁ ዐለይህ። ሐዲሱ የሚለው ደግሞ አዩማ እምራአቲን ነው የሚለው፣ ላ ኒካህ ነው የሚለው፣ ኒካህ የሚባል የለም። እንደዚሁ ሌላኛው ሐዲስ የተኛዋም ሴት ያለ ወልይ ንካህ ያሰረች እንደሆነ ነው የሚለው። አንዳንድ ሰዎች አግብታ የፈታሽ ከሆነ ችግር የለውም ይላሉ። አግብታ የፈታሽ ከሆነ ራሷ መዳር ትችላለች፣ ነቢዩ የተኛውም ሴት ይላሉ። እንደዚሁ የተኛውም ኒካህ ይላሉ። እነሱ ደግሞ አግብታ ከፈታች ይችላሉ። እኛ የምንከተለው ረሱልን ደሊልን ነው የምንከተለው። ነዓም በሐነፊያ መዝሀብ መሰረት አግብታ የፈታሽ ከሆነችና አስተዋይ ሴት ከሆነች ራሷን ብድር ችግር የለውም ይላሉ። ላከን የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ የጣሰ ነው። ከቁርአንም ይሁን ከሐዲስ ማስረጃ የሌለው ሴት ልጅ መሸጥ መለወጥ እንደምችል ሁሉ ራሷንም መዳር ትችላለች ብለው በአቅል ነው ደሊል ያደረጉ ያለው። የነቢዩ ሐዲስ ደግሞ የተኛውም ኒካህ ያለ ወሊ አይሆንም ነው የሚለው። ይህን ሙስሊም እህቶች ልብ ሊሉ ይገባል። ሴት ልጅ በምንም መልኩ ራሷን መዳር አትችልም፣ የሚደራት ወልይ ነው። ወልይ ማን ነው ያለን እንደሆነ ወልዮች ብዙ ናቸው። ላክን በመጀመሪያ ደረጃ ወልይ አባት ነው። ይህ ጉዳይም ባለንበት ጊዜ ሰፊ ክፍተቶች የተፈጠረበትና የችግሮች ሰበብ የሆነ በርካታ ሰዎች የሸሪያውን ሕግ የሚጥሱበት ጉዳይ ነው። ወልይ አባት ነው። አባት በሕይወት እያለ ጉዳዩ ተነግሮት ያለ በቂ ምክንያት እምቢ ሳይል ሌላ ሰው ኒካህ ማሰር አይችልም፣ ኒካሁም ውድቅ ይሆናል። በተለይ ውጭ ሀገር የሚኖሩ ሰዎች ቃዲ ያሰረልኝ ይላሉ። እያንዳንዱ ውጭ የሚኖር ሰው ባለበት ሀገር ቃዲ ኒካህ ይታሰርለታል እንጂ እያንዳንዱ ዜጋ በያለበት ሀገር ከራሱ ዜጋ ቃዲ በየመንደሩ ተመድቦለት ኒካህ ማሰር እንደማይችል ነው። ኔማቅ መዲና ያሉ ሰዎች ሼህ ገሌ ንካህ አሰረልኝ ሲሉ እሰማለሁ ብዙ ጊዜ። መካ የሚኖሩ ሰዎችም ሼህ ገሌ ንካህ አሰረልኝ ይላል። ይህ ሼህ ገሌ ማን ነው? ህጋዊ ሰው ነው ወይ? ቢሮ አለው ወይ? ማህተም አለው ወይ? ተብሎ ሲጠየቁ እኔ አላቅም፣ ቃልቻ ናቸው፣ ከሀገር መጥተው ነው ይላል። አባት እያለ ቃዲ ጋ አይኬድም፣ ወንድም እያለ ቃዲ ጋ አይኬድም። ተርቲብ አለው። በአንደኛ ደረጃ አባት ያስራል። አባት ከሌለ
ወይም ደግሞ ሸሪዓ የማይቀበለው በቂ ያልሆነ ምክንያት ካቀረበ ከአባት ወደ አያት ሄደ። አባትም አያትም ከሌሉ ወይም ያለ በቂ ምክንያትም ቢካሉ መታገባው ሴት ካሁን ቀደም አግብታ የፈታሽ ከሆነና ልጅ ካላት 15 ዓመት የሞላው ለአካለ መጠን የደረሰ ልጅ ካላት ልጇ ያስራል። አባት አያት ልጅ ከሌሉ ወይም ያለ በቂ ምክንያትም ቢካሉ ወደ ሸቂቅ ወንድሙ አይሄድም። ሸቂቅ ወንድሙ ማለት በአባትም በእናትም የሚገናኙ ወንድም ማለት። እሱም እንደዚህ ወንቢ ካለ ወይም ከሌለ በአባት ብቻ ወደሚገናኙት ወንድም ይሄዳል። በእናት የሚገናኙት ወንድም ኒካህ ማሰራ አይችልም። የእናት አባት ኒካህ ማሰራ አይችልም። እነዚህ ሁሉ ከሌሉ ሸቂቅ የሆነውም ሸቂቅ ያልሆነውም በአባት ብቻ የሚገናኙት ወንድም ከሌለ ሸቂቅ ወደ ሆነ አጎት ይሄዳል። ሸቂቅ የሆነ አጎት ማለት የአባት ወንድም ማለት ከአባት ጋር በእናትም በአባትም የሚገናኙ የአባት ወንድም አጎት ማለት ወደሱ ይሄዳል። እሱ ከሌለው ያለ በቂ ምክንያት እምቢ ካለ በአባት የሚገናኙ የአባት ወንድም ጋር ሸቂቅ ያልሆነ አጎት ጋር ማለት ነው ወደሱ ይሄዳል። እነሱም ከሌሉ ወይም ደግሞ ያለ በቂ ምክንያት እምቢ ካሉ ወደ ልጆቻቸው ይሄዳል። የአጎት ልጅ ኒካህ ማሰር ይችላል፣ ከላይ የተጠቀሱ ሰዎች ከሌሉ ማለት ነው። ነገር ግን የአጎት ልጅ የምንለው በአባት በኩል ያለው አጎት ነው። በእናት በኩል ያሉ ዘመዶች ማናቸውም ከኒካህ ጋር ግንኙነት የላቸው። የእናት አባቷም ካቢው ይሄም ላይ ብዙ ሰዎች ይሳሳታሉ። የእናቴ አባት አለ የእናቴ ወንድም አለ ይላል፣ ኒካህ ላይ አያገባቸውም። ቃሉ ከባድ ቢሆንም ኒካህ ላይ አያገባቸውም። ሊሳተፉ ይችላሉ፣ ከተወከሉ ሊያስሩ ይችላሉ። በአባት በኩል ያሉ ዘመዶች ከወከሏቸው ሊያስሩ ይችላሉ። ኒካህ ላይ ሐሳብ ሊሰጡ ይችላሉ። አማ ዘውጄሃለሁ ድሬሃለሁ ማለት አይችሉም ካልተወከሉ በስተቀር። አጎት ልጅ ከሌለ ሐሰባ በሚባል የሚታወቁ ሊያስሩ ይችላል። ብዙ ጊዜ ግን እዚህ ደረጃ አይደርስም ነገሩ። እነዚህ ከሌሉ ሙዕቲቅ ማሰር ይችላል ይላሉ። ከባሪያ ጋር የተያያዘ ነው፣ ብዙም ባለንበት ጊዜ አነጋጋሪ አይደለም። ይህ ከሌለ ሸሪያ ፍርድ ቤት ይሄዳል፣ ቃዲ ያስራል። ተመልከቱ፣ ቃዲ ያለው መጨረሻ ላይ አባት ነው ማሰር ያለበት። አባት እያለ ማንም ማሰር አይችልም ካልፈቀደ፣ እገሌ ይስር ብሎ ቀጥሎ ላለው አሸጋግሮ ካልሰጠ፣ ወይም ደግሞ ያለ በቂ ምክንያት እምቢ ካለ በስተቀር። ያለ በቂ ምክንያት የምንለው ምንድን ነው? ከሸሪያ አንጻር ሶላት አይሰግድም አሊያ ደግሞ መጥፎ ባህሪ ያለበት ማስተዳደር አይችልም ካለ ከሸሪያ አንጻርም ከማህበራዊ ከኑሮ አንጻርም አይችልም ብሏል። አባት ነው ወልይ ያስፈለገውም ለዚህ ነው። ሴትን ልጅ ቀጥታ ሲያናግሯት ብዙ ነገሮችን ልብ ላትላቸው ትችላለች፣ በቀላሉ እጅ ልትሰጥ ትችላለች። በጊዜው ያለው ነገር ብቻ ነው ሊታየት የሚችለው። ወልይዋ ኃላፊዋ ከጎኗ ይቁም የተባለው የመጣው ሰው ማን ነው? ያዋጣ ላያዋጣም? ዘለቄታ አለው የለውም? አቅሉስ ምን አይነት ነው? ብዙ ብር ያለው ሰው አለ ላክን አቅል የለውም፣ ማስተዳደር አይችልም፣ ህይወቱን ለአደጋ ያጋልጣል። እንዲህ አይነት ነገሮችን እንዳይከሰቱ ሊያደርጉ የሚችሉት ወልዮች ናቸው፣ ኃላፊዎቿ ናቸው። እነሱም ሊመካከሩ ይገባል። አሁን ባነሳነው ተርቲብ መሰረት መሆን አለበት። አባት ከሌለ አያት፣ አንዳንዴ ወስዩ ይላሉ። አባት ከሌለ ልጄ ነገሌ የዳራት ብሎ ኃላፊነት የተሰጠው ሰው ካልሆነ አያት፣ ካልሆነ ልጅ፣ ካልሆነ ሸቂቅ ወንድሞች፣ ካልሆነ በአባት በኩል የሚገናኙ ወንድሞች እንደዚህ ያለ ይሄዳል። አባት እያለ አባትን ሳያሳውቁት አሊያ ደግሞ በበቂ ምክንያት እምቢ ብሎ ሳለ ከሱ በታች ያለው ወሊ ቢያስ ንካሁ ትክክል አይሆንም። በኋላ ግን አባት ካመነበትና አጽድቅ ያለው ካለ ችግር የለውም እንላል። ሸቂቅ ወንድሞችን በተመለከት ሁሉም እኩል ናቸው። አንዲት ሴት ልጅ ሶስት ወንድሞች ቢኖሯት ሶስቱም እኩል ናቸው። የግድ ታላቅ ማሰር አለበት አይባልም። ሸቂቅ ካልሆኑ አንዱ በአባት ብቻ የሚገናኝ ከሆነ ሌሎች በአባትም በእናት የሚገናኙ ከሆነ በአባትና እናት የሚገናኙት ቅድሚያ ያሰጣቸዋል። እነሱ እምቢ ካላሉ በአባት በኩል ወደሚገናኙት አይካሄድም። አማ በአባት በእናትም አንድ ከሆኑ ታላቁን ቢያስ፣ መካከለኛውን ቢያስ፣ ለመጨረሻውን ቢያስ ምንም ችግር የለውም። እነዚህ አጎቶችም ሸቂቁ እያለ በአባት በኩል የሚገናኘው አያስርም። ሸቂቅ ከሆኑ ሁሉም እኩል ናቸው። ታላቁ መጎት ይሰረው፣ የመካከለኛው የሚሰረው፣ ዝቅተኛው የሚሰረው ምንም ችግር የለው። ይህ የወሊ ጉዳይ ልብ ሊባል ይገባል። አዲስ ወደ እስላም የገባች የሆነች ሴት ቤተሰቦቿ ሙስሊሞች ካልሆኑ በኒካህ ጉዳይ ወደ እነሱ መመለስ አይቻልላትም። ያኒ ዳሩኝ ማለት አትችልም። ምናልባት ከሙስሊም ቤተሰቦቿ መሀል በአባት በኩል ያሉ ዘመዶች አጎቷ፣ አሊያ ደግሞ አያቷ፣ አሊያ ደግሞ ወንድሟ፣ የወንድሟ ልጅ ሙስሊም ከሆነ እነሱ ኒካህ ሊያስሩላት ይችላሉ። ካልሆነ ሸሪያ ፍርድ ቤት ነው ኒካህ የሚታሰሩ። ውጭ ሀገር የሚኖሩ ሰዎች ብዙ ጊዜ ሸሪያ ፍርድ ቤት መሄድ አንችልም ይላሉ። መወከል ይቻላል። ባሉበት ሀገር ወደ ኤምባሲ በመሄድ ደብዳቤ ጽፈው እገሌ የሚባለን ሰው ወክያለሁ ኒካህ ይታሰርልኝ ብለው በሀገራቸው ኒካህ ይታሰራል። በጭራሽ ደግሞ
ቃዲ ከሌለ ቃዲ ማግኘት ካልቻሉ ባሉበት ሀገር እስላማዊ ተቋማት ኒካህ ማሰር ይችላል። እስላማዊ ተቋሞች ሴንተሮች ኒካህ ማሰር ይችላሉ። አማ የመስጂድ ኢማም አስሮልኛል እኛ ሰፈር ያሉ ቃልቻ አስሮልኛል ተገቢ አይደለም። አላህ ለንፈራ ይገባል። በተለይ ሳውዲ አካባቢ ያሉ ሰዎች የተለያዩ ስማቸው የሚያነሷቸው ሰዎች አሉ። ማን ነው ቃዲ ያደረጋቸው? ቃዲ የሀገሩ መንግስት የሾመው ሲሆን ነው ቃዲ የሚባል። በተረፈ ደረሳ ስለሆነ ቃልቻ ስለሆነ ራሱን ቃዲ አድርጎ ወይም ደግሞ የሆነ ጊዜ ላይ የሆነ ክልል የሆነ ከተማ ላይ ቃዲ ስለነበረ ሌላ ሀገር ተሰዶ ያን ስራ መስራት በራሱ ጊዜ ያን ስራ መስራት ተገቢ አይደለም። የተኛውም ኒካህ ያለ ወሊ የታሰረ እንደሆነ ውድቅ ነው፣ ኒካህ የለም ብሏል። በሌላኛው ሐዲስ ውድቅ ነው ብሎ ሶስቴ ደጋግሟል። እንደዚሁ ደግሞ ወሊ የሚደረገው ሰው ሸርጥ አለው። አንደኛው ወንድ መሆን አለበት። ሴት በየትኛው መልኩ ወሊ መሆን አይችልም። ሁለተኛው ለአካለ መጠን የደረሰ መሆን አለበት። ለአካለ መጠን የሚደርሰው ወይም 15 ዓመት ሞልቶት ወይም የዘር ፈሳሽ ወጥቶት ወይም ደግሞ ከአፍርተ ገላው ዙሪያ ጸጉሩ በቅሎ ነው ለአካለ መጠን የሚደርሰው። በዚህ መልኩ ለአካለ መጠን ከደረሰ የምታገባዋ ሴት ታናሽዋ እንኳ ቢሆን ንካህ ማሰር ይችላል። ለአካለ መጠን ካልደረሰ ንካህ ማሰር አይችልም። እንደዚሁ ደግሞ ሐቅል መሆን አለበት። የአእምሮ በሽተኛ መሆን የለበትም። እንደዚሁ ደግሞ አስተዋይ መሆን አለበት። ብስለት ያለው መሆን አለበት። ወከዛሊክ ታማኝ መሆን አለበት። በዲኑ የሚጠረጠር መሆን የለበትም። በዲኑ ግዴለሽ ከሆነ ኸምር የሚጠጣ ከሆነ ሶላት የማይሰግድ ከሆነ ሐላፊ የሆኑ ሴትን መዳር አይችልም። ወደ ቀጣዩ ወልይ ይሸጋገራል። አራተኛው ንካህ መስፈርት ምስክሮች መኖር አለባቸው። ያለ ምስክር ንካህ የለም። ቀደም ሲል በጠቀስነው ሐዲስ መጨረሻ ላይ ነብዩም ብለዋል ላ ኒካሐ ኢላ ቢወሊይን ወሻሂደ ይዕድል ብለዋል። ጋብቻ የሚባል ነገር የለም ሐላፊና ሁለት ምስክሮች ኖረው እንጂ ብለዋል። ሁለት ምስክሮች ማኖር አለባቸው። እነዚህ ሁለት ምስክሮችም ሙስሊም ሊሆኑ ይገባል። ካፈር ምስክር አይሆንም። ወከዛሊክ ለአካለ መጠን የደረሱ ሊሆን ይገባል። ይህ የተደነገገበት ምክንያት ከጊዜ በኋላ አለመግባባት ቢፈጠር ሴቷን አላቅሽም እንዳይላት የወለደችውን ልጅ አላቅም ብሎ ስሟን እንዳያጠፋ በር ለመዝጋት ነው። ይሄም ልብ መባል ያለበት ጉዳይ ነው። የሆነ ቦታ ላይ ተገናኝተው ቃዲ ያሰራለን ይላል፣ አባቷ ዳረኝ ይላሉ፣ በምስጢር ያደርጉታል። ይህ ሊሆን አይገባም። አባቱ አቀል ሸይ ንካህ ሲያዝ ሁለት ሰዎች መኖር አለባቸው። እነዚህ ሁለት ሰዎችንም አትንገሩ መባል የለበትም ይላሉ ፉቃሃዎች። ንካህ ሲታሰር አትንገሩ መባል የለባቸው። ንካህ ሲታሰር ምስክር ሊኖር ይገባል። ምስክሩም ሸርጥ ያሟላ መሆን አለበት። አንዳንዴ እህቴ ነበር ይችላል፣ እህት ሴት ናት፣ ሴት ንካህ ላይ ምስክር መሆን አትችልም። ወሀከዛ የሚመሰክሩ ሰዎችም ሙስሊሞች መሆን አለባቸው። ሶላት የተወሰው ካፍር ነው፣ ምስክር አይሆንም። ወከዛልክ በተፈለጉ ጊዜ የሚገኙ ሊሆን ይገባል፣ የሚታወቁ ሊሆን ይገባል። ከየት እንደመጣ የት እንደሚኖር የማያውቁትን ሰው ምስክር ማድረግ አይቻልም። ነቢያችን ይህን የምስክርም ጉዳይ ሲናገሩ ምን ብለዋል? ላ ኒካሐ ኢላ ቢወሊይን ወሻሂደይ ዐድሊን ወማ ካነ ገይረ ዛሊከ ፈሁወ ባጢል ብለዋል። ጋብቻ የለም ሐላፊ ኖሮ እንደዚሁ ደግሞ ሁለት ታማኝ ምስክሮች ኖረው እንጂ ንካህ የለም። ከዚህ ውጭ ያለ ነገር በሙሉ ውድቅ ነው ብለዋል አለይሂ ሰላቱ ወሰላም። አምስተኛውና የመጨረሻው መስፈርት የሚጋቡ ወንድና ሴቶች ንካህ እንዳይታሰር ከሚከለክሉ ነገሮች የጠሩ መሆን አለባቸው። ይህን ቀደም ሲል ጠቅሰነዋል። ሀዛ ወላሁ ተዓላ አዕለም። ሐቂቃ መሰላው በጣም ሰፊ ከመሆኑ የመጣ ከዚህ በላይ አላስኬደንም። ለዛሬ እዚህ እናበቃና ቀጣይ በሌላ ሙሐደራ ኢንሻአላህ ተዓላ ከዚህ ቀጥሎ ያሉ ነገሮችን መህር መስጠት፣ ሰርግ መደገስ፣ እንደዚሁ ደግሞ ባልና ሚስት ከተጋቡ በኋላ በምን መልኩ አብሮ መኖር እንዳለባቸው የባልና ሚስትን ሐቅ፣ ከዛ ቀጥሎ ደግሞ አስፈላጊ ሲሆን የሚደረግ ነገር ግን መደረጉ ማይመከርና ጥሩ የማይባል የሆነ ነገር አለ፣ ፍቺ ነው። ፍቺን በተመለከተ ብዙ ውዥንብሮች ይሰማሉ። ፍቺን የሚመለከቱ ህግጋቶችን እዚሁ ደግሞ ሴት ልጅ ባሏ ካስቸገራት በምን መልኩ ነው ንካሐዋን ማውረድ የምችለው የሚለውን ከዛልክ ተጣልተው ከተፋቱ በኋላ ዳግም መማለስ ቢፈልጉ ረጅዓ የሚባል ነገር አለ። ይሄስ በምን መልኩ ነው የሚደረገው? መስፈርቶች ምንድናቸው? የምናይበት አንድ ሙሐደራ አላህ ካለ ዛሬ ሳምንት ይኖረናል። ወላሁ ተዓላ አዕለም። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።